we needed somebody to lean on. እንደምናችሁ ተመልካቾቻችን እንግዲህ ተመልሳችሁ ስለመጣችሁ በጣም ደስ ብሎኛል። እንግዲህ በዚህ ቪዲዮ የምናወራው ዋይፋይ ፓስወርድ እንዴት እናገኛለን የሚለው ነው። ይሄን ቪዲዮ የተሰራው ለኤዱኬሽናል ፐርፐዝ ነው። ለዚህ ማንኛውንም አይነት ራሳችሁ ሮንግ ዩዜጅ ብታደርጉ ተጠያቂ አልሆንም ማለት ነው። እናም በመቀጠል ደግሞ መጀመሪያ ማድረግ ያለብን አንዳንድ ነገሮች አሉ። ስቴፕ ባይ ስቴፕ እስከ ቪዲዮ መጨረሻ ድረስ እንድቆዩ ተስፋ አደርጋለሁ። እንደዚህ አይነት ኮንተንት ደግሞ ላይክ የምታደርጉ ከሆነ ሰብስክራይብ በማድረግ ተባበሩኝ ይመረጣል ማለት ነው። በየሳምንቱ ለመልቀቅ እሞክራለሁ። አሁን እዚህ ጋር አንድ የዋይፋይ ኮኔክሽን አለ። የዚህን ፓስወርድ ከ098 ብሎ እስከ 1 ድረስ ነው። ያው እዚህ ጋር እንደምታዩት ያው ሾው ፓስወርድ ብዬው እያሳያችሁ ነው እንግዲህ። ከዛም በኋላ ሴፍ ስንለው ታዩት ኮኔክት ያደርጋል። ይሄ ማለት ዋይፋይ ፓስወርዱ ይሄ ነው። አሁን ደግሞ ፎርጌት ብታረጉት ወይ ቢጠፋባችሁ የራሳችሁ ሆም ዋይፋይ ምናምን እንዴት ሪትሪቭ ማድረግ ትችላላችሁ የሚለውን አሳያችኋለሁ ማለት ነው። ይሄንንም ለማድረግ አንድ አፕሊኬሽን ያስፈልገናል። እሱም አፕሊኬሽኑ እዚህ ጋር የምታዩት ነው። freeproxylist ይባላል። እና እንግዲህ ይሄ የተለያዩ ሊስቶችን የዋይፋይ ወይ የሌላ ሆትስፖቶችን ታገኛላችሁ። ቀጥታ ጉግል ፕሌይ ገብታችሁ ወይም ጉግል ፕሌይ ሰፖርት ካረገ ስልካችሁ ወይም ካላገኛችሁት ጀስት ከጉግል ማውረድ ትችላላችሁ። እዚህ ጋር እንግዲህ ፖርት ኮድ የመሳሰሉ አንዳንድ ኢንፎርሜሽኖች አሉ። አሁን በመቀጠል እንዴት እነዚህ ኢንፎርሜሽን እዛ ላይ እንሞላለን የሚለው አሳያችኋለሁ ማለት ነው። አሁን ወደ ዋይፋይ ሴቲንግ ውስጥ እንግባና ከዛም በመቀጠል ኔትወርክ ውስጥ www.freeproxy.com እንላለን። ከዛም በመቀጠል አድቫንስድ ኦፕሽን የምትለዋን ክሊክ በማድረግ ወደ አድቫንስድ ኦፕሽን ወደ ታች ስክሮል አድርገን መሄድ እንችላለን። ከዛ አሁንም ፕሮክሲ ሴቲንግ ውስጥ ማኑዋል እናደርገውና መጀመሪያ የጻፍነውን እንጽፋለን ማለት ነው። እሱም www.freeproxy.com የሚለውን ነው። ያው ሊስት እንጨምሩበታላችሁ። ከዛ በታች ስክሮል አድርገን ፕሮክሲ ፖርቱን ደግሞ ተመልሰን ሄዳ አፑ ጋር እናያለን። እንደምታዩት እዚህ ጋር ፖርቶች የምትላለች ፕሮክሲ ፖርቱ ጋር እሱ ነው የሚሞሉት። 8080 እዚህ ጋር 8080 ነው የሚለው። እሱን ሄደን እንሞላለን። በመቀጠልም ባይፓስ ፕሮክሲ 4 የሚለው ጋር freeproxylist የምትለውን .com ብለን ወርታች ስክሮል አድርገን እንወርዳለን። በመቀጠልም አይፒ ሴቲንግ ነው። ያው ይሄ ረዘም ያለ ስለሆነ መጀመሪያ ስታቲክ እናደርጋለን። ከዛ አይፒ አድሬሱ ረዘም ያለ ነምበር ስለሆነ በቃል ከምንይዝ እዛ አፕሊኬሽኑ ጋር እንሄድና ሴሌክት አድርገነው ኮፒ እናደርጋለን ማለት ነው። ከዛም በመቀጠል ይሄን ኮፒ ያደረግነውን እንመለስና ወደ ዋይፋያችን ፔስት እናደርጋለን ማለት ነው። እነዚህ ጌትዌይ ኔትወርክ ፕሪፊክስ ምናምን የመሳሰሉትን ሊፍ ቢሃይንድ ጀስት ዲኤንኤስ 2 ላይ የምትለውን 8.8.4.4 አድርገን እንሞላና ሴቭ ማለት ነው። አሁን እንግዲህ ይሄ ሴቲንግ ይስራ የሚለውን ደግሞ አሁን መመልከት እንችላለን ማለት ነው። እንደምታዩት ሰክሰስፉሊ ኮኔክትድ አድርጓል። ይሄ ሜትድ እንዲሰራላችሁ ተስፋ አደርጋለሁ። እንዳልኳችሁ አብዛኛው ፕሌይ ስቶር ጋር ላታገኙት ትችላላችሁ። እናም ያው አሁን ዋይፋይን ፎርጌት ብለን መልሰን የድሮአችንን ለማሙላት እየሞከርን ነው። እንደምታዩት ከሆነ ምንም አፌክት አያደርግም። ይሄን ከተጠቀማችሁ በኋላ ፎርጌት ብትሉትም ለራሱ ግን ይሄን ያን መልሳችሁ ፎርጌት ካላችሁ freeproxy.com ብላችሁ ብታረጉት አውቶራይዜሽን አይፈቀድላችሁም ወይም ኢኔብል አያደርግላችሁም ማለት ነው። ይህን ይመስላል እንግዲህ ቪዲዮአችን። እንደተመቻችሁ ተስፋ አደርጋለሁ እና የተለያዩ እንደዚህ አይነት ቪዲዮዎች ማየት ከፈለጋችሁ ላይክ አድርጉ። ኮመንት ካላችሁ ኮመንት ቦክስ ውስጥ አስገቡ።
እናም ሰብስክራይብ ብታደርጉ ይመረጣል። ያው ፍሪ ነው። ላይክም አድርጉት። ፒስ አውት። I got broads in Atlanta, just took the lean in the family, credit cards and the scammers, hitting the licks in the bank, legacy.